ከዲናይ ከኬሻቱ ጤና ይስጥልኝ ያው ዛሬ በቃሌ መሰረት ጤናማ ቁርስ ይዤ እመጣለሁ ብያለሁ ይሄው ቁርሱን አዘጋጅቼ ብቅ ብያለሁኝ ግን ወደ ቁርሳችን ከመሄዳችን በፊት በቀደም በሰራት ቪዲዮ ላይ አልገባኝም የሚል ጥያቄ አይቻለሁኝ ጥያቄው ግልጽ ባይሆንልኝም ምናልባት ስለ ጤናው ይሆናል አዲስ ነገር ያለው እሱ ስለሆነ ስለ ጤናው ይሆናል በሚል ትንሽ ለማብራራት ወስኜና ምግቡን የማዘጋጀው በዩኤስዲኤ ሰንጠረዥ መሰረት ነው ዩኤስዲኤ ማለት አብሪቬሽን ነው ዩናይትድ ስቴትስ ዲፓርትመንት ኦፍ አግሪካልቸር ማለት ነው ይህ ድርጅት በስሩ ብዙ ድርጅቶች ያሉ ሲሆኑ ከዛ ውስጥ አንዱ ፉድ ኤንድ ኒውትሪሽን ሰርቪስ ነው ያዘጋጀሁት ምግብ ምን ያህል መጠን እንዳለ ኦንላይን ላይ ሞላዋለሁ እሱ ደግሞ ባዘጋጀው መስፈርት መሰረት ከ10 ያገኘሁትን ነጥብ ይሰጠኛል ማለት ነው እኔ ወደ እናንተ ይዤ የምቀርበው በብዛት ከዚህዎቹን ነው ግን ኦኬዥናል ሲሆን ማንኛውንም ይዤ ልቀርብ እችላለሁኝና እያደር ለውጡንም ምኑንም እያያችሁ ትሄዳላችሁ ማለት ነው ይሄንን ነገር እኔም ብዙ ጊዜ አልተጠቀምኩበትም ግን እዚህ ሀገር ተወላጆች የኖሩ ሰዎች ስለ ጤናቸው ስለ ልጆቻቸው በጣም ኮንሰርን የሚያደርጉ ሰዎች እያንዳንዱ ነገር ይጠቀሙበታል እኔም እነሱ ወደ እናንተ ይዤ የሚሄደው የሚበሉትም የሚጠጡትም ሁሉም እንኳን በፓውንድ የተለካ ነው ካሎሪያቸውን መዝነው ሁሉንም ነገር አድርገው ነው የሚኖሩት ማለት ነው ምክንያቱም እዚህ ሀገር ምግብ ይሄ የሚሆንበት ምክንያት ወደው አይደለም ብዙ ምግብ ስላለ እዚህ ሀገር ለጤናቸው ለስኳር ለደም ግፊት ለኮሌስትሮል እያጋለጠ ስለሆነ እነሱ ደግሞ በጣም ስለኖሩበት ያቆታል ይጠቀሙበታል ስለዚህ ይሄንን እኛም እንጠቀምበት በሚል ነው እኔም ሳውቀው ወደ እናንተ ይዤ ብቅ ያልኩት ስለዚህ እናንተም እንግዲህ እንደነሱ መዝኑ ምናምን አይደለም የሚፈልግ ሰው መዝኖም ብሎ ቢበላ በጣም ደስ ይላል ጊዜው ተሞላለት ሰው ማለት ነው ግን ጊዜ የሌለን ሰዎች ደግሞ ይሄው እኔ ኮዝ የመጣሁት ለእናንተ ነው መዘን እያረኩላችሁ ነው ባይናችሁ መዘን እያረጋችሁ እንድትመገቡ ነው የመጣሁትኝ በተከተሉኝ በጣም ደስ ይለኛል እንግዲህ አሁን ወደ ቁርሳችን ለዛሬ የምናዘጋጀው ቁርስ ካሊፍላወር ከቺክን ጋር አድርገን ነው በጣም ቆንጆና ጤናማ ቁርስ ነው ለተከለት የምንበላቸው ምግቦች አዘጋጃለሁ ባልኩኝ መሰረት ይሄንን ላዘጋጅ መጥቻለሁ እዚህ ጋር የማዘጋጀው ቁርስ በሶስት አይነት ከፍየው ነው ራሱ ነው በሶስት አይነት የሚፈልገው ሰው በሚፈልገው አይነት መጠን እንዲበላ ነው የጤና ደረጃው በዛው ልክ ይለያያል ይሄኛውን ያዘጋጀሁት ውስጡ ችክኖቹን የተፈጨውን ችክን ቀመመን ከካሊፍላወሩ ጋር አብረን አድርገን በቺዝ ነው እዚህ ጋር ማለት ሌላ ቺዝ በእነሱ አድርገን እንድንበላው ነው እንደ ሀገራችን ነው በእጃችን የምንበላ ከሆነ ከትፈን በመጥበሻ ጥብስ አድርገን ቃሪያዎቹን ንስንስ አድርገን እንድንበላ እዚህ ጋር የተለያየ ቃሪያዎችና ሳለሪዎችን አድርጌያለሁ እዚህ ጋር ደግሞ ሲዝንድ አድርጌ ያስቀመጥኩት ቺክን ነው ይሄ ቺክኑ ተገንፍሎ ታጥቦ ተገንፍሎ ውሃው ተደፍቶ ከዛ እንደገና ደግሞ በቀመማ ቀመም ጥብስ አድርጌ ያስቀምጠውና ለምፈልገው ነገር በማንኪያ አውጥቼ ይጠቀማዋለሁ ስጎም ስፈልግ ምንም ስፈልግ ስለዚህ አሁን በእጃችን የምንበላው ብለን ስንል ይሄንን ከዚህ ላይ ልንቀንስ እንችላለን ማለት ነው እንደገና ደግሞ እንደዚህ ደግሞ የማይፈልግ ሰው ይኖራል እንደዚህ አስቀምጠው ይሄ ለሳምንት ቢቀመጥም ተጠብሶ ምንም አይሆንም ለምትፈልጉት ነገር ጋር የሚቀላቀል ነው እንደዛ ለማይፈልግ ሰው ደግሞ ይሄው እዚህ ጋር ለቺክን ብረስት እሱን ጥብ አድርጎ ንጹህ ካደረጉ በኋላ ድቅቅ አድርጎ ከትፎ ልክ በሚፈልጉት ልክ በትንንሹ ዚፕላክ ሽክ አድርጎ በረዶ ቤት አድርጎ ለአንድ ቀን የሚሆን እንዲወጣ ነው ቺክኑን እንደዛምለው ለብዙ ነገር ተጠቀመዋለሁ ብዙ ዳቦዎችን ከመብላት ለካሎሪ ለመስጠት ይሄኛው ትልቅ ካሎሪ የሚሰጠን ስለሆነ ከብዙ ምግቦች ጋር ሊቀላቀል ይችላል በየሰደማምና እንግዲህ ይሄንን ይመስላል ተከታትፈውና ልክ ሁሉንም በመልኩ ለሚፈልገው ካደረኩኝ በኋላ እንደገና ተመልሰን እንገናኛለን ማለት ነው
ቬጂቴብሎቹን በዚህ መልኩ ከተፍተፍ አድርጌ አዘጋጅቻለሁ ይሄኛው ከቬልቬት ተቁላ የቆረጥኩትኝ ነው ራስ ውስጥ መሞላው ነው እዚህ ጋር ቺክን አለኝ ቺክኑም ለሱ ያዘጋጀሁትኝ ነው አንድ ላይ እዛ ውስጥ ለውስ አድርጌ ከታቸዋለሁ ማለት ነው ይሄኛውን ደግሞ ያዘጋጀሁት በእጃችን እንድንበላው በመጥበሻ አድርገን ጥብስ አድርገን እንድንበላው ነው አሁን እዛ ጋር ማሳያችሁ ቺክን ደግሞ ጥሬ ነው እንደ ምንም ነገር ብቻ ተደቆ በእጅ ተከትፎ የተቀመጠ ነው የሚቀጥለው ደግሞ በኦቨን ውስጥ ከኪኖዋ ጋር አድርጌ በኦቨን ውስጥ እምከተው ነው እንደዚህ በዚህ አይነት መልኩ ቀልቀል አድርጌያቸዋለሁ ይሄኛው በኪኖዋ አንድ ላይ አድርጌ ፓን ውስጥ ልከተው ነው ያዘጋጀሁት በሲዝን አድርጌያቸዋለሁ ሲዝን በምን እንዳደረኩት በኋላ አሳያለሁኝ ይሄኛውም እንደዛ ነው ትንሽ የቅመም ልዩነት ነው እንዳለ ዲስክሪፕሽን ላይ ስላለ በምን ቅመም ጋር እንደቀላቀልኳቸው መቀላቀሉን ማሳየት አያስፈልግም ብዬ ነው እና ሁሉንም አንድ ላይ እዛ ዲስክሪፕሽን ላይ ታገኙታላችሁ ማለት ነው እንግዲህ ይሄንን ቁርሳችንን ለመስራት የተጠቀምኩትን አንድ ጊዜ 87 ግራም ነው ፕሮቲኑ 1785 ግራም ነው ሶዲየሙ 473.03 ሚሊ ግራም ነው ፋይበሩ 5.1 ግራም ነው በአጠቃላይ ውጤታችን ይሄንን ነው የሚመስለው ኔጌቲቭ እና ፖዚቲቭ ኢምፓክቱን ደግሞ እዚህ ጋር አንድ ጊዜ ገረፍና ያው እንግዲህ ይሄንን ይመስላል እዚህ ጋር ትንሽ በእንትኑ ነው መሰለኝ በቺዙ ነው የሚመስለኝ ማለት ነው ይገምቴ እንትኑ በጣም በዛ ያለ ነው ፕሮቲኑ በጣም በጥሩ ሁኔታ ያለው ፕሮቲን እዚህ ደግሞ ከታች አንሳቹሬትድ ፋቱ በዛ ያለ ነው በአጠቃላይ ግን ካልኩሌት አድርጎ የሰጠን ውጤት ጥሩ ስለሆነ በጣም ጤናማ ምግብ ነው ማለት ነው ካርቦሃይድሬቱ ቦታው ያለው የሚያሳየው ሲሄድን ነው በጣም ሎ ነው የካርቦሃይድሬት ቦታው ማለት ነው ያው እዚህ ተመሰለኝ አሁን ወደ ሰራ ነው ደግሞ ወደ ሶስተኛው እንሂድ
በእንግሊዘኛው ለምትፈልጉ ከጎኑ አለ ቆም አድርጋችሁ ማየት ትችላላችሁ። አሁን ወደሚቀጥለው ደግሞ እንሂድ። ይሄ የዶሮ ጥቅሙ ነው። አሁን ወደሚቀጥለው እዚህ ጋር ደግሞ ስንመጣ ዶሮን መመገብ የሚያስከትለው አሉታዊ ውጤት ምንድነው ይለናል። አንዳንድ የዶሮ አይነቶችም እንደ ምሳ ስጋ ያሉ በጣም የተከናወኑ ናቸው። የተሻሻለ የስጋ መጠን ከፍ ካለ የልብ ህመም ተጋላጭነት፣ አይነት 2 ስኳር በሽታና ከአንዳንድ የካንሰር አይነቶች ጋር የተቆራኘ ሊሆን እንደሚችል ጥናቱ አመልክቷል ይላል። ይሄ ምንድነው ሊለን የፈለገው? እዚህ ጋር ፕሮሰስ የሆኑ ምግቦችን እንዳንጠቀም እየነገረን ነው ማለት ነው። የሁለተኛው ደግሞ ተመሳሳይ ነገር ነው። የተቀነባበሩ ስጋዎች ደግሞ ከፍተኛ መጠን ያላቸው ሶዲየም እና ተጠባባቂዎችን ሊይዙ ይችላሉ ይላል። ይሄኛውም ልክ እንደ ፕሮሰሱ አይነት ነው ስሜት ያለው ማለት ነው። ሶስተኛ ደግሞ ይሄንን ካልን ዶሮ መብላት የለብንም ወይ የሚል ጥያቄም ደግሞ ልታነሱ ትችላላችሁ። መብላት እንዳለባችሁ እዛ ጋር ተናግሬያለሁ። መብላት እንደሌለባችሁ ደግሞ እዚህ ጋር ብያለሁኝ። ግን መብላት ያለብንን መጠንና ጥራት ነው እየተናገርኩ ያለሁት። አሁን እስቲ ምን ያህል መጠን መብላት ወዳለብን ወደሚለው ወደዛ ደግሞ እዚህ ጋር አሁን በየቀኑ ምን ያህል ዶሮ መመገብ አለብን ይላል። USDA እንደ ዶሮ ያሉ የምግብ አይነቶች በቀን ከ2 እስከ 6 ተኩል ኦንሶች መካከል እንዲወሰድ ይመክራል። ዶሮ መመገብ የወለድ በሽታዎችን ሊያስከትል በሚችለው የዶሮ እርባታ ዶሮ ውስጥ በሚገኘው ሳልሞኔላ በተባለው ባክቴሪያ ምክንያት ምግብ መመረዝ ሊያስከትል ይችላል ይለናል። ወደ ሶስተኛው ስንመጣ ደግሞ ማንኛውም ምግብ ከመጠን በላይ መውሰድ መጥፎና ተመሳሳይ ደንብ ለዶሮም ይሰራል ይላል። እዚህ ጋር ትራንስሌት ሲደረግ ትንሽ እንትን ያለ ነው፣ ግን ሊለን የፈለገው ምንድነው? ተመሳሳይ ሁሉም ነገር ከመጠን በላይ ሲወሰድ በሽታ ነው ማለት ነው። ስለዚህ ሁሉም ነገር መጠን አለው እያለና ወደ አራተኛው አካባቢ ደግሞ ስንመጣ ዶሮን መመገብ መጥፎ አይደለም፣ ግን ትክክለኛውን በመምረጥ እና በትክክል በማብሰል ጠንቃቃ መሆን ያስፈልገውታል ይላል። እንግዲህ ይሄንን ይመስላል የዛሬው ዝግጅቴ። ስለተከታተላችሁኝ በጣም ነው የማመሰግነው። የዛሬ ምግቤ እንግዲህ በዚህ ተጠናቋል። የቀኑን ሙሉ አይደለም፣ ይሄ የቁርስ ነው። ስለዚህ ልክ እዚያው ጋር በመናገኛቸው እቃዎች የምንሰራቸውን በአትክልቶች በመሳሰሉት በሚቀጥለው ደግሞ ምሳ ይዤላችሁ እመጣለሁ። ከዛ አራት ይዤላችሁ እመጣለሁ። እነዚህ 2000 ተደምረው ወይ ደግሞ 1500 ድረስ እንዲሞሉ አድርጌ ነው ይዣቸው የምመጣው። እሱን ስንጨርስ ደግሞ እንደዚህ ምሳ አራት ብለን ደግሞ በአገራችን በለመድናት እንሰራለን። እናንተም እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ባይ